መፍትሄ ሶስት እንደምንላቸኋል የእግዚአብሔር ቤተሰቦች አሜን የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ ጽናፍ ከፀሐይ መጫ እስከ ፀሐይ መጥለቂያ በፍጥረት አንድበት ሁሉ የተመሰገነ ይሁን ዛሬ እየላቸው የመጣውት ቁጥር ሶስት የአይነ ጥላ ሴራና መፍትሄዎቹን እናያለን ከቁጥር ሁለት ላይ ስንጀምር ከላይ ባለፈው ምን ብለን ነበር የተነጋገር ነው እስከ ጊዜ ድረስ ከቤተሰብ ጋር ለማስቀመጥ ወይም ደግሞ በትዳር በፍቅር መካከል ገብቶ እንዴት እንጠናና በሚል ሰበብ እንደሚያቃቅር ትዳር እንዴት ሊበትን እንደሚችል ያን እንዴት አድርገን በመፍትሄ በፍልሚያ በቁርጠኝነት እንዴት መነሳት እንዳለብን ሀሳቡን ገረፍ ገረፍ አድርጌላቸዋለሁ አሁን ደግሞ በክፍል ሶስት ከዛው ሀሳብ የቀጠለ ሆኖ ግን ያንን ሀሳብ ተንተርሶ ያንን ችግር ይዞ መጥቶ በቤተሰብ ላይ ሸክም አድርጎ በሞራል እና በኢኮኖሚ በመጉዳት በዘመድና በጎረቤት ፊት ይህንን ህይወት ማጋፈጥ ይወዳል ማለት ነው ወይ ከዛ ሰፈር ርቀን አልወጣን እዛ ሰፈር ውስጥ እንድኖር መጠመጥ ያደርጋል ወይ ደግሞ የራሳችን ህይወት መስርተን ቤተሰብ መጥቶ ከኛ ጋር ጥሩ ህይወት መመስረታችንን አላየ እንዲህ አይነት ነገሮችን በማድረግ በሰፈር ውስጥ ያለውን ነገር ያዘበራርቅብናል በተለይም ደግሞ በውበታቸው ማመር የተመሰከረላቸው ቆንጆዎች በብዙ መሰናክልና ውጥ ውረድ ውስጥ በብዙ ነገሮች ውስጥ በመክተት በዛ ሰርክል ውስጥ ወይም በዛ ክብ ውስጥ በማስቀመጥ ለማንነታቸው ክብር እንዲጨነቁ በማድረግ ማለት ነው በዘረኝነት በሀብት በትምህርት በዚህ ሁሉ ክብደት እንዲሰጡ በማድረግ ሴቷ ለወንድ ክብር እንዳትሰጥና ጭራሽ እንዳታስበው ወንዱም በተመሳሳይ መልኩ ሁለቱም እንደዚህ እንዲጨነቁ በማድረግ የሚቀርብላቸውን የፍቅር ወይንም የትዳር ጥያቄ በመናቅ አቃቂር በማውጣትና ጊዜን በመግደል እድሜን መግፋት የቡዳይ ነጥላ ዛር ዋነኛ ችግር እንደሆነ መጀመሪያ ችግሩን ላስታውሳችሁ ፈልጋለሁ ይህን ችግር ደግሞ ወደ መፍትሄ እንዴት እናመጠዋለን ነው በብዙ ትምህርቶቻችን መካከል የምትረዳቸው ብዙ ነገሮች አሉ ከዚህ በፊት በቁጥር መፍትሄ ላይ የገለጽኩላችሁን ሀሳቦች ባይምራችሁ ያዙና አሁንም መነግራችሁን ደግሞ አስተውሉ ከቤተሰብ ጋር በዘሮቻችን ተዋረድና አመጣጥ ስለ ባዕድ አምልኮ በቂ የሆነ የተቃውሞ ትምህርት በመውሰድ ቢቻል ሙሉ ቤተሰብ ንስሐ ቢገባ የተመረጠ ነው የጸሎት ሰዓትና ቦታ ቢኖራቸውም የበለጠ የተመረጠ ነው ሁሉም ቤተሰብ አንድ ላይ ሲሰግድ ሲያስቡት ሁሉም ቤተሰብ አንድ ላይ ሲጸል በቤት ውስጥ ስዕል ዘርግቶ የበለጠ ነው ደስ የሚለው ዛሩ ወይም የልጅነት ጠላት እኩል የመጋለጥ እድል የሚኖረውም በዚህ ሰዓት ነው አንድ ሰው ብቻውን ሲጸልይ የዘር አይነ ጥላ ወደ ወላጆች ወይንም ወደ ቤተሰብ የሚሄድ አቅም አለው የማይጸልዩ ከሆነ አንድ ሰው ብቻ የሚጸልይ ከሆነ ማለት ነው ስለዚህ ይህ እንዳይፈጠርና ከግጭት ለመዳን በአንድ ሀሳብ መትጋት ወይንም የማይጸልይ ቤተሰብ ካለ ጠላታችን ደግሞ እንዲህ ብለን መዋጋት አለብን እኛ ስንጸልይ በቤት ውስጥ አልጸልይም ብሎ የሚያምፅ ሶፋ ላይ ተቀምጦ ቴሌቪዥን ከፍቶ የሚረብሸንም ካለ እኛ ምን ጸሎት አለ ጥላትን እንዲ ብለ ነው መናናገረው ጥላቴ አቃhallው ነህና በቅዱሳን ስም አሰርሃለሁ ከኔ ወጣ የማንንም ልብ መደበቂያ እንዳታደርግ እዚሁ የጸሎት ቦታ ላይ እንድትታሰር አዝዥሃለሁ በቅዱሳን ስም እገዝተሃለሁ ብላችሁ የማሰር የመቃወም መብታችሁ ማሳየት ትችላላችሁ ምክንያቱም እምነት አላችሁ ማተብ አስራችኋል ከዛ በውበታችን ምክንያት የሚመጣብንን ትዕቢት ማስተዋል አለብን ይህ በውበታችን ምክንያት የሚመጣብን ትዕቢት ከባዕድ ስለሆነ የሚወደንን ሰው ወይም የሚያፈቅረንን ሰው ወይም የምታፈቅረንን ሴት ማለት ነው ሃይማኖቷን ብቻ ጠይቀን በሃይማኖት የሚመስለን ከሆነ ስለ ሌላው ጉዳይ ባለመጨነቅ በሂደት የቅድስና ህይወት ተስፋ በማድረግ ቶሎ አግብቶ በቁርባን ተሳስሮ መኖር የበለጠ ጥሩ ዘዴ ነው ሃይማኖቱን መጠየቅ በቃ ከዛ በኋላ በሃይማኖት የሚመስላችሁ ከሆነ ድሃ ይሁን ሀብታም ይሁን ምንም አያስፈልግም ቀጥታ ወደ ትዳር በቁርጠኛ ውሳኔ በቁርባን መተሳሰር ያስፈልጋል መፍትሄ ወይ መጀመሪያ መፍትሄ ምክንያቱም ከላይ በመፍትሄ ሁለት ላይ ስነግራችሁ የነበረው ባለፈው የነገርኳችሁ ችግሩ የመጣው ከዚህ ስለሆነ ነው ማለት ነው የምታፈቁትን ሰው ሌላው ደግሞ መፍትሄ የምታፈቅሩትን ሰው ስሙን ክርስትና ስሙን ካላወቃችሁት ማለት ነው ስሙን መጻፍ ትችላላችሁ በመዳፋችሁ ላይ ጽፋችሁ ሱባኤ መግባት መጸለይ መስገድ አይነ ጥላን የበለጠ የሚያርቃት ትልቁ ሲስተም አንዱ ለአንዱ የሚጸልየው የሚያደርገው ትጋት ነው በዘረኝነት በሀብት በትምህርትና በሌላ ጉዳይ ክብደት ሰጥተው ጋብቻን የመሰረቱ አለማውያን ዛሬ ከሶስቱ አንዱ አተውታል። ሶስት ነገሮችን አስተናግደዋል ወይ ተፋተዋል ወይ ትዳራቸው የጭቅጭቅ ነው ወይ ደግሞ ከእግዚአብሔር ርቀው ኃጢአትን እያጣጣሟት ነው ያሉት ሁለቱም አንድ አይነት ባህር ይኖራቸዋል ማለት ነው ሌላው ደግሞ ለሚቀርቡልን የፍቅር ጥያቄዎች በሙሉ ምላሻችን መሆን ያለበት ላስብበት ወይንም አርፈ ተቀመጥ አርፈሽ ተቀመጭ ሳይሆን ልጸልይበት ከፈጣሪ ጋር ላውራበት እንበልስቲ አፋችን እናስተካክል ጉዴላችሁ ፈቃዱ እንደሆነና እንዳልሆነ እንጸልይ እየተባባልን የአይነ ጥላን ሴራ መበጣጠስ አለብን እንጂ መገላመጥ ግንባር ማኮሳተር ዞር በል ከዚህ ማለት ስልክ መዝጋት አልተመቸኝም ማለት ወይም አልተመቸሽኝም ማለት የማይሆኑ ኃጢአቶችን አስለምዶ ካጠገብ መራቅ እነዚህ በሙሉ ዋጋ ያስከፍላሉ ግድ የላችሁ ገንዘብህን በማጣት ዋጋ ትከፍላት በማጣት ዋጋ ትከፍላት አንቺም እንደዛው ልጅሽን የምታጭበት ጊዜ አለ ልጅሽን ምክንያቱም ለምታደረጊው ነገር ዋጋ የምትከፊው ንስ ካልገባሽ ነው ንስ ከገባሽ በኋላ ዋጋ የምትከፊበት ጉዳይም አለ እሱም አሜን ብለሽ እንድትቀበዩ ለማስገደድ እግዚአብሔር አንቺን ሊያስተምርሽ ሲፈልግ ነው ንስ ከገባሽ በኋላም አንዳንድ ጊዜ እግዚአብሔር ሊያስተምርሽ የሚያመጣቸው ነገሮች አሉ ጽናትሽን ራስሽን እንድታቂው እሱም ያውቀዋል ቁጥንካሪሽንም ድክመትሽንም ያውቀዋል የመጨረሻው እንደ መፍትሄ የምነግራችሁ የቤተሰብ ሸክም መሆናችንን ረስተን እያሰብነውን ቢሆን ወይም ሳናስበው ቀሪ ዘመናችንን ወደሚሻለው የንስሐ የመንፈሳዊ ተጋድሎ አንድ እርምጃ መጓዝ ከዛም ከሚስት ወይም ከባል ከጉልቻ ከትዳር ከስርዓትና ከህግ ከወግ ከማዕረግ ይልቅ የእግዚአብሔር ፍቅር ይብለጥና ወደሚሻለው ወደ ምን ፈልገ ወደ አምላካችን ማዘንበል ለም ይሻላል እውነት ምን እኮ አምላክን ነው እኮ ዝም ብለ ሌላ ነገር እናያለን እንጂ ፈጣሪን ማስደሰት ይገባናል የግድ በቃ እግዚአብሔርን ማስደሰት የሚቻለው የእኛን ፍላጎቶች ገተን እግዚአብሔር በእኔ ላይ ስራብኝ ማለት ስንችል ነው የበለጠ ደግሞ ማዕረግ የሚያሰጠው ወደሚፈልገው ቦታ ስናመዝንለት ነው እግዚአብሔር ወደሚፈልገው ማመዘን የግድ ማዘንበል አለብን ተንጋደን እየሄድንም ቢሆን ማለት ነው እያነከስንም እያቃሰትንም አይናችንም ጠፍቶም ቢሆን እግዚአብሔር ወደሚፈልገው ቦታ ስንሄድ ውስጣችን ይበራል ቃሉ የበለጠ ያግዘናል መጽሐፍ ቅዱስን ስለዚህ ጉዳይ በቅዱሳን ላይ እንዴት እንደሰራ ይነግረናል ቅዱሳን በህይወታቸው ውስጥ እግዚአብሔርን አስገብተውት እንዴት እንዳደረጉት የምናውቀው ቃሉን በደንብ ስናጣጥመው ነው እንዲ ከመናፍቃንጋ ለመከራከር ወይም በስብከት ሰዓት ጥቅሱን ለመጥቀስ ያክል ለማንበብ ያክል ብቻ የምንጠቅሳቸውን ጥቅሶች ወይም የምናነባቸውን ነገሮች በጾም በጸሎት በሱባ የሆነን ስናነባቸው ይደንቁናል የበለጠ ህይወት ሆኖ የምናገኛቸው የዛን ጊዜ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልክቱ በምዕራፍ ሰባት ላይ እንዲህ ብሎ ተናግሮ ነበር ከቁጥር ስድስት ይመስለኛል ቁጥር ስድስት ላይ ከቁጥር ስድስት እስከ ዘጠኝ ባለው ጊዜ ታገኙታላችሁ ሰው ሁሉ እንደ እኔ ሊሆን እወዳለሁና ምክንያቱም ያየው ነገር አለ ሁሉም እንደ እኔ ቢሆን ደስ ይለኛል ባህታዊ ማለት ነው ያላገባ ነው ቅዱስ ጳውሎስ ሚስት የለውም እንደ እኔ ቢሆን እወዳለሁ ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው ይላል አንዱ እንደዚህ ሁለተኛውም እንደዚህ ይላል ደግሞ መልሶ ላላግቡና ለመበለቶች ግን እላለሁ እንደ እኔ ቢኖሩ ለእነርሱ መልካም ነው ነገር ግን በምኞት ከመቃጠል ማግባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ ራሳቸው መግዛት ባይችሉ ማለት ሁልጊዜ የስጋ ፍትወት የስጋ ስሜት የሚመጣ ከሆነ ሁልጊዜ ሴት ሲመለከቱ ልባቸው ደስ የሚላቸው ከሆነ ማግባት ነው የሚመረጠው ሴትን ብትሆን ለወንድ ያላት ፍቅር ልዩ ከሆነ መጫወት መሳሳቅ ከውሰው ጋር ከፍቅረኛ ጋር ያላት በቃ የፍቅር ህይወት ለየት ያለ ከሆነ ብታገባ ነው የሚሻላት ይህንን ጸጋም በመጠየቅ ውስጥ ደግሞ ሲናገር ራሱ ምናለ ሰው ሁሉ እንደኔ ቢሆን እወድ ያለዋለ ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለዋለ የምን ጸጋ ነው ማለት ነው በሱባኤ እግዚአብሔርን ጠይቆ የማግኘት ጸጋ ስጦታ የማግባት ጸጋ ስጦታ ባህታዊ የመሆን የጸጋ ስጦታ የማስተማር የመስበክ የመምከር ብዙ አይነት ጸጋ ስጦታዎች አሉ እነዚህን ጸጋ ስጦታዎች ቅዱስ ጳውሎስ በቁጥር ቢገድባቸውም በጸጋ ስጦታዎች ውስጥ ግን ብዙ ነገሮች መዘዘር ይቻላል ከዛ በምኞት ከመቃጠል ማግባት ይሻላል አሁንም መፍትሄው ምንድን ነው ማግባት ነው ከላይ የተነሳውበትን ድረስ አስተውሉት ማግባት ነው እኔ ቆንጆ ነኝ የሚመጥነኝ ማግባት አለብኝ ስቲ በውበት የሚስተካከልሽ ነው ወይስ ለቆንጅናሽ የገንዘብ መጠን ነው የምትተምኝለት ወይስ ትዳርሽ በምን መልኩ መስፈርት እንዲኖረው ነው የምትፈልጊ እኔ ውብ ነኝ ስትል አንተ አምራለው ቆንጆ ነኝ ስትል ቆንጆ ሴት ፍለጋ ነው የምትሄደው ወይስ ገንዘብህን ወይም ደግሞ ውበትህን ለውበትና ለገንዘብ ብቻ ነው የምታስቀምጠው ለክርስትና ለሃይማኖትህ ለመንፈሳዊ ህይወትህ የምታስቀምጠው ተፈጥሮ ውበት የለህም አንዲት ቆንጆ የሆነች ሴት በጣም ሀብታም የሆነ ግን አስቀያሚ መልክ ያለው ወንድ ቢመጣ ምን የምትለው ይመስላችኋል እንዲሁም ደግሞ በጣም ቆንጆ ነኝ ብላ የምታስብ ሴት የሚያምር ድሃ ወንድ ብታገኝ ምን ምትለው ይመስላችኋል እንግዲህ ራሳችንን በዚህ ውስጥ እንድንፈትሽ ነው የምፈልገው ማን ነው የሚመጥነኝ ብለሽ ነው የምታስቢው ይሄንን ለማወቅ የግድ ማግባት አለብኝ ከሚለው መጀመር አለብሽ ማግባት አለብኝ ስቲ እስከ መቼ ድረስ ነው ማግባት ያለብኝ መውለድ መጨረስ አለብኝ የምትዩ እስከ አባ አምስት ዓመት ወይም እስከ አባ አመት ድረስ ነው እንጂ ለመግባት የምትወስኙ አርባ ዓመት ላይ አይደለም የማግቢያ እድሜሽ ከ18 ዓመት በላይ እንዲሁም ደግሞ ስለ ፍቅር የምታውቂው ከ15 ዓመት ጀምሮ ሊሆን ይችላል በማንበብ ብዛት ፊልም በማየት ብዛት ብዙ ነገሮችን ልታገኝ ትችላለች ወንድም ከሆንክ ደግሞ በጉር ወቅት ግን እንዳታገባ የሚከላከልህ መንፈስ መኖር አለመኖርን ራስህን የምትፈትሽበት አንድ መንገድ አለ እሱም ከሴት ጋር በምታወራበት ሰዓት የሚሰማህን ስሜት አስበው አንቺም ከወንድ ጋር ስታወሪ ምን አይነት ስሜት የሚሰማሽ ዘለሽን ነቂው ነው የሚለው ወይስ ካጠገቡ ተነሰሽ ሂጂ ነው የሚለው አጥኚው ራስሽን ከዛ ጸጋሽን ፈትኝ እግዚአብሔር ላአንቺ የሰጠሽን በረከት እወቂው ይህም ደግሞ የሚገኘው በመንበርከክ ነው በዕብራውያን ምዕራፍ 11 ላይ በሰፊው የተገለጸ የአባቶቻችን የቅድስና ህይወት አለን በብህትውና ህይወት ውስጥ የሚሆኑ በሰማዕትነት በትዳር ውስጥም ይሁኑ ግን ቅዱሳን የተቀበሉትን ዋጋ ይዘረዝርልናል ዕብራውያን ምዕራፍ 11 ቅዱሳንን እንዲህ ይላቸዋል እነርሱም በእምነት መንግስታትን ድል ነሱ ይላል በምን በእምነት ጽድቅን አደረጉ ጽድቅ ማለት እውነት ነው የተሰጠውን የተስፋ ቃል አገኙ ምንድንነው የተሰጠው የተስፋ ቃል የሱቢያቸው መልስ ማለት ነው ለክርስቶስም የተነገረ ቃል አለ ሱባኤያቸው ብዙ ነው የነሱ አገራዊ ሱባኤ ትውልድን የማዳን ሱባኤ ነው የነሱ ሱባኤ የአንበሶችን አፍ ዘጉ ተመልከቱ እንዳይባሉ አንበሶች የተባሉት የሚታዩ አንበሶችም ሊሆኑ ይችላሉ አናብስት የተባሉት ደግሞ አጋንንትም ነገስታትም ሊሆኑ ይችላሉ የአንበሶችን አፍ ዘጉ እንስሳትን ገዙ ማለት ነው አዳም ለአናብስት ወይም ደግሞ ለእንስሳት በሙሉ ስም አወጣላቸው አንበሳን አንበሳ ነብርን ነብር ብሎ ስም ያወጣው ማን አዳም ነው ይላል እዛ ላይ ለእንስሳቶች በሙሉ ስም አወጣላቸው ይላል እና ያ ስም ያወጣላቸው አዳም ግን ዛሬ ይፈራቸዋል ስለዚህ ወደ ቅድስናና ወደ ንጽህና ወደ ስግደት ስንመለስ ያኔ አዳም የነበረውን ማንነት ሰብአዊ ባህሪውን ትክክለኛውን እንስሳቶችን በሙሉ እንዳይበሉት የሚያደርገው ተፈጥሯዊ ማንነቱን እናገኛለን ማለት ነው የእሳትን ኃይል አጠፉ ከሰይፍ ስለት አመለጡ ከድካማቸው በረቱ በጦርነት ኃይለኞች ሆኑ የባዕድ ጭፍሎችን አባረሩ ሴቶች ሙታናቸውን በትንሣኤ ተቀበሉ ሌሎችም መዳንን ሳይቀበሉ የሚበልጠውን የትንሣኤ ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ ሌሎቹም እንግዲህ ሌሎቹም እያል የሚጠቅሳቸው ቅዱሳንን በጅምላ በጅምላ በብዙ በብዙ ሲቆጥራቸው ነው ብዙ እንደሆኑ ሲናገር ነው ሌሎቹም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ በድንጋይ ተወግረው ሞቱ ተፈተኑ በመጋዝ ተሰነጠቁ በሰይፍ ተገደሉ ሞቱ ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ ዓለም አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳቸው የሚበልጥ ነገርን አስቀድሞ አይቶ ነበርና ይላል ስለ ቃል ለአምላካችን ስም የተመሰገነ ይሁን ሲደመድመው የጨረሰባትን ቃል አስተውላት ሁሉን ይውላችሁ ሁሉን በእምነታቸው ተመስክሮላቸው ይላል እነ ኢሳይያስ እነ ኤልያስ እነ ኤርምያስ እነ ህዝቅኤል እነዚህ ሁሉ እነ ዳንኤል እነ ዳዊት እነ ሰሎሞን ሁሉም ተመስክሮላቸዋል በእምነታቸው ይላል ግን የተመሰከረላቸው ሆነው ሳሉ የተሰጠውን የተስፋ ቃል ግን አላገኙም ይላል ከዓመተ ምረት በፊት የነበረው አመተ ዓለም አመተ ፍዳ አመተ ኩነኔ ስለነበረ ማለት ነው ያለኛ ፍጹማን እንዳይሆኑ ማለት እኛ አመተ ምረት ውስጥ ነው ያለ ነው እግዚአብሔር ስለኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና አሁን እኛ ዓመተ ምረት ውስጥ ነው ያለ ነው እና ኢሳያስ ሲናገሩ ኢሳያስ ምዕራፍ 64 ላይ ጽድቃችን የመርገም ጨርቅ ሆነብን ብሎ ተናገረ የመርገም ጨርቅ ማለት ምንም ነገር እንግዲህ ኃጢአት የነካው ሰው የነካው ጨርቅ ማለት ነው ወይም ደግሞ በኃጢአት ያደፈ ሰው አንድን ጨርቅ ከነካው ያጨርቅ ምን ይሆናል ያደፈ ይሆናል የመርገም ጨርቅ ይባላል ምንም ነገር ብናርግ ብንሰግድ ብንጾም ብንጸልይ አዳምን ነጻ ልናወጣው አልቻልንም የገነትን በር መክፈት አልቻልንም ብሎ ተናገሩ ይህንን ማድረግ ያለበት ክርስቶስ ብቻ ስለሆነ ማለት ነው የሱስም ከፍ ከፍ ማለት ስላለበት የድንግል ማርያም ልጅ የማያሳፍረን በአመተ ምህረት ሲመጣ አምላካችን ሆኖ ሰው ሆኖ በአጨር ቁመጥ በጠባብ ድረት ተወስኖ ሊያድነን ሲመጣ ሱባኤያችን ወደ እግዚአብሔር የሚያደርግ እንዲሆንም አድርጎ ነው የሰራው ስለዚህ መፍትሄ ብዬ በዚህ ውስጥ የማቀርብላችሁ ነገር ቢሆን አመተ ምህረት ራሱ መፍትሄ ነው ግድ የላችሁም ራሳችን በራሳችን አጨለምን እንጂ መፍትሄዎች አሉ ስለዚህ ያለኛ በብሉ ኪዳን የነበሩት አባቶቻችን ምንም ሊያደርጉ ስላልቻሉ መፍትሄውን እያንዳንዳቸው ሲያዩት እኛ ውስጥ ያለውን እምነት በናፍቆት ተመኝተውት ነበረ እኛ ግን ይሄን እምነት አልተጠቀምንበትም ስለዚህ እህቴ ውበትሽን ለክርስቶስ ስጭው አንተ ተጠቀምበት አንተ ለምትፈልገው ነገር አገልግልበት ወንድሜ ገንዘብህን ጡንቻህን ፈርጣማነትህን እስቲ ገዳማ ጣበት ወዲያውኑ ነው የሚዋሸሸው የተመካህበት ጉልበትህ ገንዘብህ አለኝ የምትለው ነገር በሙሉ ይጠፋል ስለዚህ መፍትሄው ምንድን ነው በክርስቶስ ፊት መንበርከክ ነው ጭቅጭቅ ያለበትን ትዳር ለማስወገድ የምትፈልግ ከሆነ ተንበርከክ ስገድ ከዛ በኋላ ደግሞ የምታፈቅራት ሴት የአንተ ሚስት እንድትሆን የምትፈልግ ከሆነ ስለ አንባ ጸሊ እሷ ላይ ያለው አይነ ጥላ ወደ አንተ መጥቶ እንዳታገባት እንዳይከለክልህ ጸሊ አንተም ውስጥ ያለችው ደግሞ ሴት ዛሬ አይነ ትዳር እንዳትከለክልህ እሰራት ተቃወማት ኃይል የለሽም በላት በፍጹም በአንተ ላይ ስልጣን እንደሌላት ነገራት ከዛ በኋላ ጸበል ተጠመቅ ቅባ ቅዱስ ተቀባ የካህናት አባቶችህን መስቀል ስትሳለም በፍጹምትትና ትትና ደስ ብሎ ተሳለመው ለወግ ለማዕረግ ወይም ደግሞ ለግዳጅ ብላት ምንም ነገር የሃይማኖት ስርዓቶችን አትፈጽም በትክክለኛው በህይወትህ እግዚአብሔርን ውደደው አስራት በኩራትህን አውጣ ከዛ በኋላ እግዚአብሔር አንተን እንዴት እንደማይቀርብህ እንዴት መፍትሄ እንደማያመጣ ታያለህ ዋጋ መክፈል አለብኝ እከፍላለሁ ላጠፋው ጥፋት እግዚአብሔር ይቀጣኛል እቀበለዋለሁ ብለ ስታምን አይቀጣህም እግዚአብሔር ዋናው ማመን ስለሆነ ማለት ነው ስለዚህ ህይወትህን ለእግዚአብሔር ስጠው ያለሽን ንብረት ያለሽን ሀብት አለኝ የምትሆን ቁመትሽን ቅርጽሽን ያለሽን ውበት ስላሴ እንደፈጠረው ሆነሽ ከተገኘሽለት እግዚአብሔር አንቺን ለምትወጆ ሰው ለሚወድሽ ለሚያከብርሽ ሰው ይሰጥሻል ከዛ በኋላ ቶሎ ወደ እርምጃ መግባት ነው ስለ ነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን መፍትሄዎች ብዬ የማቀርብላችሁን በሙሉ አስተውላችሁ መልሳችሁ በደንብ አዳምጡት አዲስ ነገር በሃይማኖታችን ውስጥ የለም ሁሉም ነገር ስንዱን መቤት የተዘጋጀ የድንግል ማርያም መገኛ የሆነችው የስላሴ መገኛ የሆነው የመላእክት መገኛ የሆነው የመንፈስ ቅዱስ ማደሪያ የሆነው የቤተ ክርስቲያናችን ኃይል የስንዱም መቤት ማዕዷ በእጃችን ላይ ነው ያለው ከላይ ወደ ታች ከግራ ወደ ቀኝ እናማትብ አንገታችን ላይ ባለው ክር እንጠቀም ግድ የላችሁም ምናልባት መፍትሄ ብዬ ስል ተበጥብጦ የሚሰጥ የሚዋጥ ኪኒን እንደ ደብተራዎች ይህንን ስቲ እንደዚህ ጋር ሰሪው ብዬ እንደምሰጣችሁ እንደዛ ተስፋ አርጋችሁ ከሆነ ሞኛቶ ነው ያ የሞት ትእዛዝ ነው የአስማት ልምምድ ነው ስገድ ተንበርከክ ቀና በል ይላሉ አባታችን አንጋጥ አትሩጥ ይላሉ ዝም ብለህ አራዲስ መፍትሄ ለማምጣት ስቲ ይሄኛውን ጸሎት ሞክረው ያኛው ህቦ ስም አለበት ይሄኛው እንዲህ አለበት እያልክ ራስህን አትጨቅጭቀው ነፍስህን አትጨቅጭቃት እንዲህ በላት ለነፍስህ እኔ ስጋሽ ለአንቺ ልገዛ ፈቃደኛ ነኝ በላት እንደገና ደግሞ ነፍስ ሆንና ደግሞ ስጋህን አውረው ስጋዬ ሆይ በትንሣኤ ጊዜ ስትነሳ ገነት መንገሳ ሰሚያትን መውረስ አትፈልግም የምትፈልግ ከሆነ ዛሬ አብረን እንስገድ በለው ስጋህን ሁለቱንም አንተ ስለወንክ ነው ሕይወት ሆነህ ደግሞ ስጋና ነፍስህን እንዲህ ብላ አውራቸው ስጋዬም ነፍሴም ክርስቶስ ለእናንተ ዋጋ ከፍሎላችኋል በደሙ ከዲያብሎስ እጅ ላይ ነጥቆ ገዝቷቸዋል። በሞቱ ሞትን አስወግዶ በህይወቱ ለእኛ ህይወትን ሰጠን እሱ የሾክ አክሊል አድርጎ ለእኛ ደግሞ የክብር አክሊል ሰጠን ራካችሁ ስጋና ነፍሴ በህይወት እንኖር ብላችሁ ነፍሳችሁን በፍቅር አናግሯት ግድ የላችሁም ስጋም ነፍስም አንድ ናቸው ህይወት የሚሆነው ክርስቶስ ነው መንፈሳችሁም ክርስቶስ ነው ህይወትም መንፈስም ስጋም ነፍስም ተዋህደው ነው እናንተ የቆማችሁት አላውያን ነገስታት አንዱን ሰማዕት አንገቱን ሲቆርጡት ይሄን ሁሉ ጥፋት ነው የሚያጠፉት ግን ዋጋቸው በሰማይ በክብር ተቀምጦ ሽልማታቸውን አኬላቸውን ተቀብለው ወደ ሰማይ ሲያደርጉ ይታዩ ነበር ሰው ሲገደል እነዚህን ነገሮች በሙሉ ነው እንዳለ የሚበታተኑት ነፍስ ስጋ መንፈስ ህይወት እነዚህ በሙሉ ይበታተናሉ ሁሉም በየቦታቸው በየፊናቸው ዋጋቸውን ይቀበላሉ ዋናዎቹ ግን ስጋና ነፍስ ናቸው በውስጥ ያለው ተግባር እግዚአብሔር የሚሰጠን የምግባር ህይወት በመንፈሳችን የምናስተናግደው የእግዚአብሔር ቃል ምግብ እንዲሆነን ቃሉን በህይወታችን ውስጥ ማጣጣም እንድንችል መፍትሄዎቹን በደንብ ማስተዋል ያስፈልገናል ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሆኑ ወስባት ለእግዚአብሔር ወለወላዲቱ ወላድት ድንግል መስቀሉ ክቡር ለዘላለሙ አሜን